በኢትዮጵያ ታሪክ ውስጥ እንብዛም ያልተነገረ እንብዛም ያልተጻፈለት ታሪክ ቢኖር የይምራነ ክርስቶስ ነው። ይህ የኢትዮጵያ ንጉስ የሰራቸው ኪነህንጻዎች በአለም ላይ እጅግ ድንቅ የሚባሉ ናቸው። ምክንያቱም የተቀቡበት ቀለም ስዕሎቹ እንደዚሁም ደግሞ አሰራሩ ጭምር እጅግ ምስጢራዊ ነው። ማንም ተመራማሪ እስከዛሬ ድረስ እነዚህ ኪነህንጻዎች በዚህ መልኩ ነው የተሰሩት ብሎ የተነተነ የለም። እነዚህ ህንጻዎች 950 ዓመታቸው ነው። 950 ዓመት ሙሉ ምንም አልወየቡም፣ እጅግ ያምራሉ። ኪነህንጻዎቹ ጣራ ላይ የሚገኙ የማቴማቲክስ ወይም የሂሳብ ቀመሮች ሁሉ እጅግ ባማረ ሁኔታ ተቀምጠዋል። የጂኦሜትሪና የልዩ ልዩ የሂሳብ ስልቶች በሙሉ እነዚህ ኪነህንጻዎች ውስጥ እናገኛለን። እስኪ ስለዚህ ንጉስ ትንሽ እንበል። ይምራነ ክርስቶስ ባህታዊ የኢትዮጵያ መሪ ሊባል የሚችል ነው። በዘመነ ስልጣኑ ወይም ከ1077 እስከ 1117 ዓመተ ምህረት ድረስ በቆየበት ጊዜ ልዩ ልዩ ህጎችንና ደንቦችን አውጥቶ ኢትዮጵያን ይመራ ነው። ለምሳሌ አንድ ወንድ በአንዲት ሴት አንዲት ሴት በአንድ ወንድ እንዲጸኑ የሚለውን የሐዲስ ኪዳን ህግና ትእዛዝ በማጠናከር ብዙ ሚስቶችን የማግባቱን ልማድ አስቀርቷል በማለት ዶክተር አያሌው ሲሳይ የአገው ህዝቦችና የዛግዌ ስርወ መንግስት በሚለው ግሩም መጽሐፋቸው ላይ ስለሱ ጽፈዋል። ከዚህ ሌላ ንጉሱ ይምራነ ክርስቶስ ራሱ ንጽህናውን ጠብቆ ካህን ወንጉስ ወይም ካህንና ንጉስ በሚል ማዕረግ የመጀመሪያው ክህነትና ስልጣነ መንግስትን አጣምሮ የያዘና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከላስታ ዋግ ወይም ዛግዌ ነገስታት መካከል በግንባር ቀደምትነት ቅዱስ የሚል የክብር ቅጽል የተሰጠው ንጉስ እንደሆነ እኚሁ ተመራማሪ ዶክተር አያሌው ሲሳይ በመጽሐፋቸው ያብራራሉ። ቅዱስ ይምራነ ክርስቶስ በወቅቱ የአርማውያን ተግባር የሚባለውን በጥንቆላ ባስማት በመተትና በሟርተኝነት ሥራ የተሰማሩትን ግለሰቦችና ወደ እነሱም ለማስጠንቆል የሚሄደውን ማናቸውንም ግለሰብ በአዋጅ እንዲታገድም አድርጎ ሕግ ቀርጿል። ከነዚህ ሌላም በዘመነ ሥልጣኑ አስገራሚ ሕጎችንም አውጥቶ ነበረ። እነዚህም እንዲህ የሚሉ ነበሩ። ከአንድ አባትና እናት የተወለዱ ሁለት ወይም ከዚያ በላይ የሆኑ ወንድማማቾች ቢኖሩ እና አንደኛው ሀብታም ሌላው ድሃ ቢሆኑ ድሃው የሀብታሙን ወንድሙን ንብረት ይካፈላል፣ ሁለቱም የአንድ ማኅፀን ፍሬዎች ናቸውና ይላል አንደኛው ሕግ። ሌላው የቅዱስ ይምራነ ክርስቶስ ሕግ ወይም አዋጅ የሚከተለው ነው። በርስት የተነሳ በጣም የተጣሉ ሁለት ወንድማማቾች ጉዳይ ለቅዱስ ይምራነ ክርስቶስ ቀረበለት። ሁለቱንም ከእርሱ ፊት አስቀምጦ ለፍርድ በመቀመጥ በሚከተለው ደንብ አስማምቷቸዋል። ሁለታችሁም ንብረታችሁን ለአምስት ክፈሉት፣ ሁለቱ እጅ ለትልቁ ልጅ ቀሪው ደግሞ ለትንሹ ይሁን፣ እንዲሁም የሞቱት ወላጆቻችሁ መኖሪያ ቤት ለትንሹ ልጅ ይሰጥ የሚል እንደነበር ፕሮፌሰር ታደሰ ታምራት ቸርች ኤንድ ስቴት ኢን ኢትዮጵያ በተሰኘው መጽሐፋቸው ውስጥ ገልጸዋል። አጼ ይምራነ ክርስቶስ ትሁት ቅንና ትክክለኛ ሰው ሥልጣኑንም መከታ በማድረግ በማንም ላይ በደል ወይም ግፍ ያልፈጸመ ቀና ፍትሕና ርትዕን ያራመደ ንጉሥ እንደነበረም ገድሉ በስፋት ያስረዳል። የይምራነ ክርስቶስ የገድል መጽሐፍም የሚገኘው ላሊበላ ከተማ ነው። ከ11ዱ ፍልፍል አብያተ ክርስቲያናት መካከል በቤተ መድኃኔ ዓለም ውስጥ ይገኛል። አጼ ይምራነ ክርስቶስ ከቤተ መንግሥቱ ከዛዚያ በመመላለስ ወግረሲህን በተባለ ስፍራ ከትልቅ ዋሻ ውስጥ አንድ እጅግ ድንቅ የሚባል ትንግርታዊ ቤተ ክርስቲያን አሳንጿል። ቤተ ክርስቲያኑ የተገነባው በውሃ ላይ ነው ይባላል። የቤተ ክርስቲያኑ መሠረት ወይም ሥሩ ውሃ እንደሆነ ቀሳውስቱ ለሚመጣው ምእመን ሁሉ ያስረዳሉ። ይህንን ቤተ ክርስቲያን ለማሳነጽ ባቀደ ጊዜም ሥራውን ከማስጀመሩ በፊት ሕንፃው ለሚቀመጥበት ቦታ ባለርስቶች ለነበሩ ሰዎች የመሬቱን ዋጋ እንደ ከፈላቸው ይነገራል። አጼ
ይምራነ ክርስቶስ ቤተ ክርስቲያኑንና ቤተ መንግስቱን በዋሻ ውስጥ ያነጸ ሲሆን እንጨትንና አለትን አጣምሮ የሰራ ነው። እስከ ዛሬ ድረስ ግን እነዚህ እንጨቶችና አለቶች እንዴት ተጣምረው ኪነንጻዎቹን እንዳቆሟቸው የሚታወቅ ነገርም የለም። በዚህ በቅዱስ ይምራነ ክርስቶስ ቤተ ክርስቲያን አጸድ ውስጥ የራሱ የቅዱስ ይምራነ ክርስቶስ መቃብር ይገኛል። መቃብሩ ደግሞ የቤተ ክርስቲያን ልብስ ለብሶ ላለፉት 900 ዓመታት ቆይቷል። እስካሁንም ድረስ አለ። ከርሱ ጎን ደግሞ ያገልጋዩ መቃብርም ተብሎ የሚነገር ሌላ እጅግ አስገራሚ የቀብር ቦታም አለ። ይምራነ ክርስቶስ ቀሲስ ወንጉስ የሚል ማዕረግ የነበረውና እንደ ንጉስ ፈራጅ እንደ ካህን ናዛዥ ስለሆነ ይህንን ተገን በማድረግ ዛሬም ጭምር ወደሱ ቤተ ክርስቲያን ተጉዘው የሚደርሱ ምእመን ከዋሻው ውስጥ ከቤተ መንግስቱ በስተጀርባ በኩል ያገልጋዩ ይሆናል ተብሎ ከሚገመተው ሌላ መቃብር አጠገብ ለብዙ ዘመናት በግምጃ ጨርቅ ተሸፍኖና ተከብሮ ለምእመናን ለጎብኚዎች መታሰቢያነት የሚገኘውን መቃብሩን በመዞር ፍታኝ ይምራነ ክርስቶስ የሚሉትን መስማት የተለመደ ነው በማለት ብዙዎች ጽፈዋል። እንግዲህ ኢትዮጵያ ኖሮ ብቻ ሳይሆን ሞቶም ቢሆን የሚታመንበት በስሙ የሚጸለይበት መንፈሱ ከችግርና ከመከራ የሚያወጣ ተወዳጅ ንጉስ ነበራት ቅዱስ ይምራነ ክርስቶስ። ከሀገር መሪነት አልፎ የኢትዮጵያ የመንፈስ መሪም ሆኖ አገልግሏል። በትውልዶች ውስጥ የዘመናትን ኬላ እየሰበረ ዝንታለም ገና ይኖራል። እንዲህ አይነት ኪነንጻዎችን ያነጸ እጅግ ብዙ ቅርሶች በውስጡ የያዘው ይህ ቦታ ከፍተኛ ጥበቃና ክብካቤ ሊደረግለትም ይገባል። ኢትዮጵያ እንዳይኗ ብሌን ሳስታ ልታያቸው ከሚገቡ እጅግ የዳበሩ ቅርሶች ካሉበት ቦታ አንዱ ይሄ የይምራነ ክርስቶስ ቤተ ክርስቲያንና ቤተ መንግስት ነው። ፈጣሪም ለኢትዮጵያ ሰላሟንና አንድነቷን ይስጥልን። Sakna lek soshina